በዛሬው ቪዲዮ የድንግልና አይነቶችን በደንብ አድርገን እናያለን። የትኛው የድንግልና አይነት ቶሎ ይሄዳል? አስቸጋሪው በጣም አርካሚው የድንግልና አይነት ደግሞ የትኛው እንደሆነም እንደዚሁ እናያለን። ድንግልና ወይም ክብረ ንጽህና በምን ይሄዳል? የራሳችሁን ክብረ ንጽህና ደግሞ እንዴት አርጋችሁ ማየት እንደምትችሉ በደንብ አድርገን እናያለን። እስከመጨረሻው አብራችሁን ቆዩ። ክብረ ንጽህናና ድንግልና ተመሳሳይ የሚመስሉ ነገር ግን የተለያዩ ቃላቶች ናቸውና እስኪ ልዩነታቸውን አንድ ባንድ ለማየት እንሞክር። እንግዲህ ከትርጉሙ ስንጀምር ክብረ ንጽህና ማለት ባጭሩ ከሴት ብልት ከውጭኛው ክፍል ማለት ነው። ወደ ውስጥ ግማሽ ኢንች ሲገቡ በስስ ቆዳ ተሸፍኖ የሚገኘው ፓርት ክብረ ንጽህና ይባላል። ድንግልና ማለት በህይወት ዘመናቸው ምንም አይነት ወሲብ ወይም ግብረ ስጋ ግንኙነት ወይም ደግሞ ተያያዥ ነገሮችን አድርገው የማያውቁ ሰዎች ድንግልናቸው ይባላል። ስለዚህ በዚህ ትርጓሜ መሰረት ክብረ ንጽህና ያላቸው ሴቶች ድንግልናቸው ማለት አይደለም። ምክንያቱም በቀጥታ ግብረ ስጋ ግንኙነት ባያደርጉም በተለያየ አቅጣጫ ወይም ደግሞ በተለያየ ሁኔታ ወሲብ ሊፈጽሙ ስለሚችሉ ማለት ነው። ድንግል የሆኑ ሁሉም ሴቶች ደግሞ ክብረ ንጽህና አላቸው ማለት አይደለም። ምክንያቱም በተፈጥሮም ክብረ ንጽህና ሳይኖራቸው የሚወለዱ ሴቶች ሊኖሩ ይችላሉ። እንደገናም ደግሞ በተለያየ ስፖርታዊ እንቅስቃሴ እንደዚሁ ሊጠፋ ይችላል። እንግዲህ ክብረ ንጽህና ብዙ ጊዜ በሰዎች ላይ ብቻ ያለ ነው የሚመስለው። ነገር ግን በተለያዩ ጥናቶች መሰረት በብዙ እንስሳት ላይ ለምሳሌ በቺምፓንዚዎች፣ በዝሆኖች፣ በላማጣዎች፣ በአሳ ነባሪዎች፣ በፈረሶች እና በሌሎችም እንደሚገኝ የተለያዩ ጥናቶች ያሳያሉ። እንግዲህ ክብረ ንጽህና በብዙ ሃይማኖቶች እና በብዙ ባህሎች ትልቅ ክብር እንደሚሰጠው ይታወቃል፣ በተለያዩ ዓለማት ማለት ነው። ነገር ግን ፊዚዮሎጂካሊ ለሰውነታችን ግን ምንም ጥቅም እንደሌለው ግንዛቤ ሊኖራችሁ ይገባል። ለሰውነታችን አድ የሚያደርገው ለሰውነታችን የሚጨምረው ምንም ነገር የለም። ሌላው ክብረ ንጽህና ሲወሰድ ሊሆን ይችላል ወይም ደግሞ ሲገረሰስ የምናውቀው እንደሚደማና ህመም እንዳለው ነው። ነገር ግን በተለያየ ጊዜ በተደረጉ ጥናቶች መሰረት የሚደሙ እና ህመም የሚሰማቸው ሴቶች በጣም ጥቂት ሴቶች እንደሆኑ ነው ጥናቶች ያሳዩት። ስለዚህ አንድ ሴት ክብረ ንጽህናዋ ሲወሰድ አላመማትም ማለት ወይ አልደማችም ማለት ክብረ ንጽህና የላትም ማለት እንዳልሆነ ከዚህ ልትረዱ ይገባል ማለት ነው። ክብረ ንጽህና ያው በልጆች በልጅነት እድሜ ማለት ነው ወፍራም ነው፣ ቲክ ነው። ነገር ግን እድሜ እየጨመረ ሲመጣ እየሳሳ እና እየተለጠጠ ይመጣል። ከዚህ በመቀጠል ደግሞ የድንግልና አይነቶችን እናያለን። የድንግልና አይነቶች ብዙ ናቸው። ነገር ግን ለመረዳት እንዲያመቻችሁ በአምስት ይከፈላሉ። አንድ በአንድ ለማየት እንሞክራለን። የመጀመሪያው ኢምፐርፎርሜት ይባላል። እንግዲህ ይህ ክብረ ንጽህና ከስሙ እንደምትረዱት ሙሉ በሙሉ ሽፍን የሆነ ማለት ነው፣ ያልተቀደደ እንደማለት ነው ኢምፐርፎርሜት። ስለዚህ ይሄ ድንግልና አይነት በብዙ የተለመደ አይደለም። ከአንድ እስከ 2% በሆኑ ሴቶች ላይ ብቻ ነው የሚገኘው። ሙሉ በሙሉ ድፍን ነው፣ ምንም ቀዳዳ ነገር የለውም። ይሄ ድንግልና አይነት በጥቂት ሴቶች ላይ የሚገኝ ቢሆንም ነገር ግን በአስራዎቹ እድሜ ባሉ ሴቶች ላይ በብዛት ይስተዋላል። ምክንያቱም ብዙ ጊዜ ሆስፒታል ስለሚመጡ ማለት ነው። ሆስፒታል የሚመጡበት ምክንያት ምንድን ነው? ልክ አስራዎቹ እድሜ ሲደርሱ ሴቶች ሆዴን ነፋኝ፣ ሆዴን አመመኝ ምናምን ብለው ታመው ይመጣሉ ሆስፒታል። ሲመረመሩ ግን ሆዳቸውን የነፋው ክብረ ንጽህናቸው የወር አበባቸውን ዘግቶት የወር አበባ መውረጃ ስላጣ መሄጃ ስላጣ ወደኋላ ይመለስና ሆዳቸው ላይ ማህፀናቸው ላይ ይጠራቀማል። ሲጠራቀም የህመም ስሜት ይኖራል። ስለዚህ ያ ስሜት ሲሰማቸው ሆስፒታል ይመጣሉ። ምክንያቱ እሱ መሆኑ ከተረጋገጠ በኋላ ደግሞ ያው ምክንያቱ ይነገራቸውና በአነስተኛ በሆነ ቀዶ ጥገና ክብረ ንጽህናቸው እንዲወገድ ይደረጋል ማለት ነው። ያ ከተወገደ በኋላ ያው ክብረ ንጽህናቸው ስለሌለ ክፍት ስለሆነ ቦታው የወር አበባቸው እንደ ልቡ ይወርዳል ማለት ነው። እና እኔም አጋጥሞኝ ያውቃል። ሀረር ጀጎል ሆስፒታልን የምታውቁት ካላችሁ ሁለት ሴቶችን አጋጥሞኝ ያውቃሉ። ሁለተኛው የክብረ ንጽህና አይነት ደግሞ ማይክሮ ፐርፎርሜት ይባላል። ይህ የክብረ ንጽህና አይነት ከስሙ እንደምትረዱት ማይክሮ የሆኑ ትናንሽ ቀዳዳዎች አሉት። ልክ እንደ ወንፊት በጣም ጥቃቅን የሆኑ ቀዳዳዎች አሉት መሀል ላይ። ስለዚህ ይህ ክብረ ንጽህና ያላቸው ሴቶች የወር አበባቸው በዛች በትናንሿ ቀዳዳ ማለፍ ስለሚችል
ከወር አበባቸው ጋር ምንም ችግር የለውም። ሶስተኛው የክብረ ንጽህና አይነት ደግሞ ሰብቲት ይባላል። ይህ የክብረ ንጽህና አይነት በሴቷ በውስጠኛው የብልቷ ክፍል ላይ ሁለት የተንጠለጠለ አንድና ከዛ በላይ የተንጠለጠለ ቆዳ ያለ ይመስላል። ትኩር ብለው ሲመለከቱት ምናልባት ከአንድ በላይ ብልት ያለ ሁሉ እስኪመስል ድረስ የተሰነጠቀ ነገር ይታያል። አንድና ከዛ በላይ የተንጠለጠለ ቆዳ የሚመስል ቲሹ ነገር ይታያል። ይህ የብልት አይነት በወሲብ ወይም ደግሞ በግንኙነት ሰዓት በቀላሉ አይሄድም እና በጣም ጠንካራው ምናልባትም ደግሞ አጋዥ የሚያስፈልገው የክብረ ንጽህና አይነት ይህ አይነት የክብረ ንጽህና አይነት ነው። ምናልባት ከሙሽራው በተጨማሪ ሌላ የሚያግዘው አካል ሊያስፈልግ ይችላል። አራተኛው የክብረ ንጽህና አይነት ደግሞ አኑራር ይባላል። ይህ የክብረ ንጽህና አይነት መሀሏ ላይ ምልክ ምስሉ ላይ እንደምትመለከቱት የቀለበት ቅርጽ የምትመስል ቀዳዳ ይታያል እና በቀላሉ በትንሽ ነገር የሚሄድ የክብረ ንጽህና አይነት አኑራር ይባላል። ስትመለከቱት የቀለበት ቅርጽ የሚመስል ቀዳዳ ያለው የክብረ ንጽህና አይነት ነው። አምስተኛውና የመጨረሻው የክብረ ንጽህና አይነት ፖሬስ ኢንተርተሬስ ይባላል። ይህ የክብረ ንጽህና አይነት ስሱ ቆዳ ዳርና ዳር ላይ በትንሹ ሊገኝ ይችላል። አንዳንድ ጊዜ ደግሞ ሙሉ በሙሉ ስሱ ቆዳ ላይኖር ይችላል። ስለዚህ ከዚህ የምንረዳው ነገር ምንድን ነው? ክብረ ንጽህና ሳይኖራቸው የሚወለዱ ሴቶች እንዳሉ ግንዛቤ ሊኖረን ይገባል ማለት ነው። ይህ የክብረ ንጽህና አይነት እንደው ለስሙ ነው እንጂ ዳርዳሩ ላይ ሊኖር የሚችለው ኦልሞስት የለም ብሎ መደምደም ይቻላል። ስለዚህ በወሲብ ሰዓት ምናልባት የሚደማም ነገር ላይኖር ይችላል፣ ህመምም ላይኖር ይችላል። ይህ ማለት ግን አብኖርማል ነው ማለት አይደለም፣ ኖርማል ነው። ቀደም ብዬ እንደጠቀስኩላችሁ ክብረ ንጽህና ለሰውነታችን ምንም የሚጨምረው ነገር ስለሌለ መኖር አለመኖር ምንም በሴቷ ላይ የሚያመጣው ምንም ነገር የለም። ይሄ ክብረ ንጽህና አይነት ምናልባት ያልተለመደ ሊመስለን ይችላል። ነገር ግን በተለያዩ ጥናቶች መሰረት አሁንም ይሄ የክብረ ንጽህና አይነት በጣም የተለመደና በብዙ ሴቶች ላይ እንደሚገኝ ነው ጥናቶች የሚያሳዩት። ምናልባት ከዚህ ጋር ተያይዞ ያው ክብረ ንጽህና የለም ድንግልና የለም በሚል የወንዶች ወቀሳ በጣም እየጨመረ መጥቷል፣ እኔን ሳይጨምር ማለት ነው። ይህ የሆነበት ምክንያት እኔ እንግዲህ በእኔ እይታ ከላይ እንደገለጽኩላቸው አንደኛ ሳይኖራቸው የሚወለዱ ይኖራሉ። ሁለተኛ ቢኖራቸውም ኢቭን እንዳላቸው ላይሰማቸው ይችላል፣ ለወንዱም ለሴቷም ማለት ነው። ሶስተኛ ደግሞ በተለያየ ነገር ሊታጣ እንደሚችልም አሁን ቀጥዬ እነግራቸዋለሁ። ስለዚህ በዚህ መልኩ እንድትረዱት ለማሳሰብ ያክል ነው። እንግዲህ ክብረ ንጽህና በተለያየ ነገር ሊታጣ ይችላል። ይህ የሚሆነው በጣም ሬር በሆነ መንገድ ነው። ከግብረ ስጋ ግንኙነት ውጪ ክብረ ንጽህናን ማጣት በጣም ብዙ የተለመደ አይደለም። ነገር ግን የተለያዩ ምክንያቶች ሊያሳጡ ስለሚችሉ እነሱን አንድ ባንድ ለማየት እንሞክራለን። ይህ ማለት ግን አሁን ክብረ ንጽህና የላትም ማለት ድንግል አይደለችም ማለት አይደለም። ድንግል ናት ማለት ደግሞ ክብረ ንጽህና አላት ማለትም እንዳልሆነ ው ከዚህ በኋላ በደንብ እውቀቱ ሊኖራችሁ ይገባል። ስለዚህ ከዚህ ቀጥዬ የማሳያችሁ ነገር ምንድን ነው? ክብረ ንጽህና በምን በምን ሊታጣ ይችላል ነው። የመጀመሪያው ምክንያት ግብረ ስጋ ግንኙነት ነው። ይህ ስለዚህ ምንም ማለት አልፈልግም፣ ምክንያቱም ግልጽ ስለሆነ ማለት ነው። ሁለተኛው ምክንያት ደግሞ በሽታ ነው። ሴቷ ብልቷ አካባቢ የተለያየ በሽታ ከተከሰተ ምናልባት ያ በሽታ አሁንም ክብረ ንጽህናዋን ሊያሳጣት ይችላል። ሶስተኛው ምክንያት ደግሞ ብልቷ አካባቢ የተለያየ አደጋ ከደረሰባት ከመደፈር ጀምሮ የተለያየ አደጋ ከደረሰባት አሁንም ልታጣ ትችላለች። አራተኛው ምክንያት ደግሞ አንዳንድ ሴቶች ራሳቸውን በራሳቸው የሚያረጉ ሴቶች ሊኖሩ ይችላሉ። እንዲህ አይነት ሴቶች ምናልባት ክብረ ንጽህናቸውን ሊያጡ ይችላሉ። አምስተኛው ምክንያት ደግሞ የተለያዩ ስፖርታዊ እንቅስቃሴዎች ቲኳንዶን ጨምሮ የተለያዩ ፈረስ ግልቢያ፣ ሳይክል እና የተለያዩ መለጠጥን የሚጠይቁ የስፖርት አይነቶች ምናልባት ክብረ ንጽህናዋን ሊያሳጣት ይችላል። የመጨረሻው ምክንያት ደግሞ ብልት ውስጥ የሚገባ የሞዴስ አይነት አለ። ብዙ ሴቶች አይጠቀሙትም፣ ነገር ግን ይህንን ሞዴስ የሚጠቀሙ ሴቶች በቀላሉ ሊያጡት ይችላሉ። ምናልባት ደግሞ ጤና ባለሙያ ሳያውቅ የሕክምና ምርመራ ለማድረግ መሳሪያ ወደ ብልቷ የሚያስገባ ከሆነ ወይም ጣቱንም ሊሆን ይችላል የሚያስገባ ከሆነ ሊታጣ ይችላል ክብረ ንጽህና። አንድ ሴት ክብረ ንጽህና እንዳላትና እንደሌላት እንዴት አድርጋ ማረጋገጥ ትችላለች የሚለውን ስንመለከት ብዙ ሴቶች ክብረ ንጽህና እንዳላቸውና እንደሌላቸው እርግጠኛ አይደሉም። በጣም ብዙ ሴቶች ማለት ነው። ብዙ ሴቶች ድንግልናቸው ምን እንደሚመስል ኢቨን አያውቁም እና
ሞግ መጥፎ አይደለም ቢጠቅም እንጂ ስለማይጎዳ እንዴት ክብረ ንጽህና እንዳላችሁና እንደሌላችሁ ኢቭን ምን አይነት እንደሆነ ከላይ በገለጽኩት መሰረት ከአምስቱ የትኛው እንደሆነ ማወቁ ጥቅም እንጂ ጉዳት ስለሌለው እንዴት ማወቅ እንደምትችሉ ቀጣይ እነግራችኋለሁ ማለት ነው። እንግዲህ በ2018 ማለት ነው በእንደ አውሮፓውያን አቆጣጠር የዓለም ጤና ድርጅትና የተባበሩት መንግስታት ድርጅት አንድ ህግ አወጥተዋል። አንዲት ሴት ፍቃደኛ ካልሆነች በስተቀር ድንግልናዋን የማስመርመር ግዴታ እንደሌለባት ህግ አወጥተዋል። ስለዚህ ይሄ ማለት ማንኛውም ህግ እንኳን ቢኖር ፍቃደኛ ካልሆነች አለማስመርመር መብቷ ነው። መመርመር ግን ከፈለገች ስትፈልግ በራሷ ስትፈልግ ደግሞ በጤና ባለሙያ ማስመርመር ትችላለች። በራሷ እንዴት ማስመርመር በራሷ እንዴት መመርመር እንደምትችል ስንመለከት ይሄን ለማድረግ መጀመሪያ ከ90 እስከ 120 ዲግሪ ትንሽ ለጠጥ ባለ ወንበር ላይ ትቀመጣለች። ከወንበሩ ፊት ለፊት ላይ ደግሞ ብርሃንና መስተዋት ታስቀምጣለች። ከዛ በኋላ የውጭኛውን የብልቷን ከንፈር ወደ ቀኝና ወደ ግራ ተለጥጥና መስተዋቱን ስትመለከት ግማሽ የጨረቃ ቅርጽ ወይም ደግሞ ሙሉ የጨረቃ ቅርጽ ወይም ደግሞ የተንጠለጠለ የሚመስል ስጋ ነገር ወይም ደግሞ ቲሹ ነገር ካየች ወይም ደግሞ ከአንድ በላይ የብልት ቀዳዳ የሚመስል ነገር ካየች ወይም ደግሞ ወንፊት የሚመስል ስስ ነገር ቆዳ ነገር ካየች ያው ኮንግራቹሌሽን ክብረ ንጽህና አለ ማለት ነው። ይህን ካረገች በኋላ ምናልባት ደግሞ ምንም ነገር የማይታይ ከሆነ ያው ሶሪ የለም ማለት ነው። በዛ መንገድ ማየት ትችላላችሁ። ይህን ስታደርጉ ግን አንድ ነገር ላስጠነቅቃችሁ ፈልጋለሁ። ክብረ ንጽህናችሁን ለማየት ወይም ደግሞ ክብረ ንጽህናችሁን ለማረጋገጥ በፍጹም በፍጹም ጣታችሁን ጨምሮ ወደ ውስጥ ምንም ነገር እንዳታስገቡ ለማስገባት እንዳትሞክሩ፣ ምክንያቱም በዚሁ አጋጣሚ ልታጡ ስለምትችሉ ማለት ነው። እንግዲህ ክብረ ንጽህናን በራስ መንገድ ማወቅ ትንሽ ሊከብድ ይችላል። ማወቁ ያን ያክል አስፈላጊ ሆኖ ካገኛችሁት እና የግድ ማወቅ አለብኝ ብላችሁ ካሰባችሁ በጤና ባለሙያ ብታስመረምሩ መልካም ነው። በጤና ባለሙያ ትንሽ ቀለል ይላል። በፍንጢጣ በኩል አድርጎ ነው የጤና ባለሙያው የሚመረምረው። በራሴ መረምራለሁ የምትሉ ከሆነ ግን ከላይ የገለጽኩትን መንገድ ተከተላችሁ መመርመር ትችላላችሁ። ጣታችሁንና ሌላ ነገር ግን በፍጹም እንዳታስገቡ ላስጠነቅቃችሁ ፈልጋለሁ። የዛሬው ቪዲዮ ይህንን ይመስላል። ቪዲዮ ከተመቻችሁ ላይክ እና ሼር ማድረጋችሁ እንዳትነሱ። ለቻናሌ አዲስ የሆናችሁ ካላችሁ ደግሞ ሰብስክራይብ ጫን እያላችሁ ለፉ። እስከ መጨረሻው አብራችሁኝ ስለቆያችሁ አመሰግናለሁ። ሰላም ሁኑልኝ።